ዛሬ በድክድክ እንግዲህ በሀገራችን ውስጥ ካሉ ወጣት የስራ ፈጣሪዎች መካከል ቨርቹዋል ሪያሊቲ ወይንም በ3D ራስዎ ገብተው የሚጫወቱበትን ጌም ቴክኖሎጂ ወደ ኢትዮጵያ ውስጥ ካስመጣው ኤልማ ጌም ሴንተር መስራችና ስራ አስኪያጅ ቅዱስ ጋር ቆይታ ይኖረኛል። ሰላም ቅዱስ። አይ እንዴት ነህ? አለን። እስቲ ቨርቹዋል ሪያሊቲን በማስረዳት እንጀምር። ቪአር ወይም ቨርቹዋል ሪያሊቲ ማለት በኮምፒውተር ቴክኖሎጂ ጀነሬት የሚደረግ 3 ዳይመንሽን ያለው ኢሜጅ ሊሆን ይችላል ወይ ቪዲዮ ሊሆን ይችላል ወይም ኢንቫይሮንመንት ሊሆን ይችላል። የሰው ልጅ ፊት ላይ ይጠለቅና ሴቱ ያን ሰው ልጅ ባለበት ቦታ ሆኖ ሌላ ቦታ እንደመውሰድ አይነት ቴክኖሎጂ ማለት ነው። እስቲ ኢትዮጵያ ውስጥ ይሄንን እንግዲህ የተለመዱ በየሰፈሩ የፕሌይስቴሽን ኤክስቦክስ የሚያጫውቱ ቪዲዮ ጌሞች አሉ። አንተ እንዴት ይሄንን ቨርቹዋል ሪያሊቲ ትንሽ ወጣ ያለ ቴክኖሎጂ ነው ለሀገራችን አዲስ ነው አይደል? እንዴት ጀመርከው? እዚያ ነበረ የምኖረው። የመምጣት እቅድ ነበረኝ እና በድግ ቶሎ ቶሎ መላለስ ነበር። አንዴ ደርሼ ስመለስ ድንገት አንድ ሞል ውስጥ ዱባይ ኤክስፒሪየንስ አረኩት። ይህን እቅድ ኤክስፒሪየንስ ባረኩት ጊዜ ኤክሳይትመንቱ በጣም ደስ ይል ስለነበር ወደዚህ ይዤ መመለስ እቅዱን ይዤ መጣው። አካባቢ ሳጠና ኢትዮጵያ ውስጥ ሳይ የለም። ስለዚህ አዲስ ነገር ለኤክስፒሪየንስ ህዝቡ እንዲያደርግ ብዬ አመጣው። ሁሌ ያው አዲስ ነገር ሲጀመር ችግሮች ወይም ምን ፈተናዎች አሉ። እስቲ አንተ ይህን ነገር ስትጀምር ምንድን ያስቸገረች? በቢዝነሱም በቴክኖሎጂውም ላይ ትንሽ ችግር አለ እዚህ ሀገር። በቢዝነስ ኔቸሩ አዲስ ነገር መሆኑ ቻሌንጂንግ ነው። ሰውን ቪአር ስትለው ወይም ቨርቹዋል ሪያሊቲ ስትለው አንደርስታንድ አያደርግም። ስለዚህ ያንን ነገሮች ተጋፍጠን እያለፍን ጥሩ እየመጣ ነው። በቴክኖሎጂ ላይ ግን ትንሽ አዲስ ነገር እንደመሆኑ ኢንተርኔት ይፈልጋል። ትንሽ ስትሮንግ ኢንተርኔት ይፈልጋል። ከሀገራችን አኳያ በጣም አስቸጋሪ ነው። እሺ፣ ታዲያ የኢንተርኔቱን ነገር ለመፍታት ምን እያረክ ነው ወይ እንዴት ነው? አንዳንድ ድርጅቶች እንደ እርዳታ አድርገው ጠንካራ ኢንተርኔት ያላቸው ያግዙናል። በዊኬንድ እና ማታ ላይ እየሄድን ይህን ችግር ለመቅረፍ ሙከራ እያደረግን ነው። ከዛ በተጨማሪ በራሳችን ቴሌኮች ጋር እየተነጋገርን ነው። እንግዲህ በቅርቡ ሶልቭ ያደርጉልናል ብለን እናስባለን። አለ እስቲ ምን አይነት ጌሞች ነው እንዴት ነው የምትጫወተው? አሁን ያለሁት የአንተ የመጀመሪያ ቢሮ እንዴት ነው ይህንን ቨርቹዋል ሪያሊቲ እዚህ አዲስ አበባ ውስጥ ስታደርገው ሰው እዚህ መጥቶ መጫወት ይችላል ወይስ እንዴት ነው? ሁለት አይነት ነገር ነው ያለው። አንዱ እዚሁ መጥተው መጫወት ኤክስፒሪየንስ ማድረግ ይችላሉ። ሁለተኛው ደግሞ ጌሙን ራሱ ሴታፑን አውጥተን የተለያዩ ኢቨንቶች ላይ ኤግዚቢሽኖች ላይ ሴታፕ በማድረግ ሰው ኤክስፒሪየንስ እና ጌሙን ኢንጆይ እንዳደረግ እናደርጋለን። ኦኬ፣ እስቲ ይሄ እርግጠኛ ነኝ መጀመሪያ አይደለ? ወደፊት ምንድን ነው እንድታደርግ አሰብከው? ኤልማ ጌም ሴንተር ለጊዜው እንደ ፕሮጀክት የያዝነው በእርግጥ ቴክኖሎጂ ብዙ ነገር ላይ ቢሰራም አንድ ጌም ሴንተሩን የማብዛት ነገር ነው። አራት ሎኬሽኖች ላይ በአሁኑ ሰዓት እየሰራን ነው። ሁለተኛው በጣም በቅርቡ ይከፈታል እና እናስተዋውቀዋለን። በተጨማሪ ከትምህርት ቤቶች ጋር በትምህርት ላይ ለመስራት እቅድ ይዘን ፕሮጀክቱ አልቋል። እንዲያውም የተነጋገርናቸው ትምህርት ቤቶች አሉ ወደዛ ቴስት እንዲያደርጉት። በተጨማሪ አድቨርታይዚንግ ላይ ልንሰራ እንግዲህ ንግግር ላይ ነን ከድርጅቶች ጋር እና እንገናኛለን ብለን እንገምታለን። በጣም ጥሩ ቴንኪው ለቆይታችን፣ መልካሙን ሁሉ እመኛለሁ። በጣም አመሰግናለሁ። እሺ ባይ።